እንግዲህ ብዙ ኤረር ሊኖረን ይችላል። እንግዲህ እንደምታዩት እዚህ ጋር ቴብሉ ባዶ ነው፣ ምንም የለው። ይህንን ሴቭ ላድርገው እና ሎካል ሆስት ላይ መተን አምሃሪክ አይፒአይ ቨርዥን 1ን ሪፍሬሽ ላድርገው። እንግዲህ እንደምታዩት አይ ቲንክ ችግር አለ፣ ምክንያቱም ብዙ ጊዜ አልወሰደም። ብራውዝ እናድርገው ከእንደገና ሪፍሬሽ እናድርገው፣ ያ ምንም አልተጨመረም። ይህ ማለት ይህ ፋንክሽን አልሰራ ማለት ነው። ኦ ችግሩ ገባኝ፣ ራን አላደርግ ነው። ፋንክሽኑን ራን ማድረግ አለብን። ይህንን ኮፒ ላድርግና እዚህ ጋር ፔስት ላድርገው እና አሁን ሄደን ሪፍሬሽ እናድርግ። አይ ሆፕ ኤረር አይኖረንም። ኤረር አለ፣ ዳታቤዝ ኦፕሬሽን ፋንክሽን አልተገኘም። ስለዚህ ኢንክሉድ አላደርግ ነው። ይህንን ለጊዜው አንፈልግም። ስለዚህ ይህንን ቀይረው ወደ ዳታቤዝ ዲቢ ኦፕሬሽን ዲቢ ኦፕሬሽን ላይን 7 ላይ ችግር አለን። ሴቭ አልተደረገም። ይሄ ሴቭ እናርገው። ላይን 20 ላይ ችግር አለን። ላይን 20 ላይ ኤስኪዩኤል ኳሪውን አልዘጋ ነው፣ መዝጋት አለብን። ሴቭ እናርገውና እንመለስ። ዳታቤዝ ኖት ፋውንድ ይለናል። እዚህ ጋር ኢንክሉድ ማድረግ አለብን ዳታቤዝን። ኢንክሉድ PHP ይህንን ካረግን በኋላ አሁንም ሪፍሬሽ እናርገው። አሁንም ሌላ ችግር አንዲፋይን ዴታ ላይን 106 ኢንዴክስ PHP ላይ ዴት ነው፣ ይሄ ዳታ አይደለም። የሚቀጥለው ኤረር ደግሞ ኮል ሜምበር ፋንክሽን ፎርማት ስፔሊንግ ኤረር አለ መሰለኝ። ፎርማት ያው እና ሪፍሬሽ እናርገው። አሁንም ኤረር አለን። አንኤክስፔክትድ PHP ላይን 37 ላይ አንካድ ኤክሰፕሽን ይላል። ኒው API ዳዝንት ኤግዚስት። ኒውስ ነው፣ ኒው አይደለም። ስለዚህ ዳታቤዝ ኦፕሬሽን ላይ እንመጣና ኒው ነው ያልኩት። ይሄ ቲንክ እዚህ ጋር ነው። ያ ኒውስ ያው እንግዲህ እንደምታዩት ምንም ኤረር የለንም። ሆፕፉሊ ጨምሮታል። ብራውዝ እናርገው ኒውስ APIን ኢንሰርሽን አልሰራም። ለምን እንደሆነ ቼክ እናርግ ከእንደገና። ቴብላችንን እንየው። ምንም ኤረር የለንም፣ ግን ሊስታችን ኤምፕቲ ነው። ስለዚህ ሊስታችንን ፕሪንት እናርገው። ፕሪንት አር ሊስት ቼክ እናርግ። ሪፍሬሽ እናርግና ሊስታችን ኤምፕቲ አይደለም፣ ግን ዳታቤዙ ላይ ምንም አይጨምርም። እንግዲህ ከእንደገና ቼክ አድርገን ለምን ኢንሰርት እንደማያደርግ አግኝቼዋለሁ። ችግሩም ይሄ መጀመሪያ ትሩ መሆን አለበት። ነምበር ኦፍ ሮ ከአንድ በላይ ከሆኑ ሰርች አድርገን አግኝተናል። ስለዚህ ሴቭ አናርገው። ከዛ ደግሞ ኢንዴክስ PHP ላይ መተን ይሄንን ናት ፋውንድ ሰርች አድርገን ናት ትሩ ከሆነ ነው ወይም ናት ፎልስ ከሆነ ነው፣ ካልተገኘ ነው ኢንሰርት የምናደርገው። ስለዚህ ይህን ናት የሚለውን ኮንዲሽን መጨመር አለብን እና አሁን እዚህ መተን ሪፍሬሽ እናርገው። እንግዲህ ኢንሰርት አድርጎ ጨርሷል። መተን ይህንን ኒውስ APIችን ቴብሉን ብራውዝ እናርግ። እንግዲህ እንደምታዩት ኢንፎርሜሽኑ ሴቭ ተደርጓል ዌብሳይታችን ላይ፣ ዳታቤዛችን ላይ። ግን ችግሩ ምንድነው? ይሄ አማርኛ ኒውስ ስለሆነ
ይህን ይመስላል። እዚህ ላይ ግን ፕሪንት ስናደርገው ወይም ከማይስኪዌ ላይ ስንሰበስበው አማርኛ ሆኖ ነው ብራውዘር ላይ የሚታየው። ስለዚህ ችግር የለውም። ሌላው ችግሩ ምንድነው? እዚህ ጋር እንደምታዩት ታይትል ሊንኩ ኤ ብሎ ነው የሚጀምረው፣ /a ብሎ ነው የሚጀምረው። ምክንያቱ ምንድነው? ስንሰበስበው ከዌብሳይቱ ላይ የምናገኘው ለምሳሌ F12ን ክሊክ አድርጌ ቺን ሰሌክት አድርጌ ይሄኛውን ሰሌክት ባደረገው የምናየው እዚህ ጋር ሬፈረንሱ ሙሉ ሊንኩን አይደለም። እዚህ ጋር hrefን ቼክ ብታደርጉ ሙሉ ሊንኩን አይደለም። ምክንያቱም ሙሉ ሊንኩ የሚጀምረው ከዌብሳይቱ ዩአርኤል ከዛ ይሄ ኮንካትኔት ተደርጎ ነው። ስለዚህ ይሄንን ፊክስ ለማድረግ ቀላል ነው። እንግዲህ ችግር ያየነው የት ላይ ነው? ታይትል ላይ አይተናል። ታይትል ላይ ችግር የለም። ታይትል ሊንክ ላይ ነው። ስለዚህ ታይትል href ላይ እንመጣና እዚህ ጋር get url function ዳት እናደርጋለን። እንግዲህ የዩአርኤሉን ከዚህ ጋር ኮንካትኔት አድርግ ማለት ነው። ዩአርኤሉ እዚህ ጋር አዲሽናል ፎርዋርድ ስላሽ አለው፣ አያስፈልገንም፣ ዲሊት እናድርገው። ሌላም ችግር ያለው ኢሜጅ ላይ ችግር የለም። ሎጎ ሊንክ ላይ ችግር የለም። ሎጎ ዌብ ሊንክ ላይ ችግር የለም። ግን የሎጎ ሊንክ ላይ ችግር አለ። አሁንም ዩአርኤሉን አድ ማድረግ አለብን። ስለዚህ ወደ እዚህ እንመለስና ሎጎ ሊንክ ላይ get url ኮንካትኔት እናድርገውና ሴቭ እናድርገው። ከዛ በኋላ ዳታቤዛችን ላይ መተን ዳታውን ዲሊት እናድርገው። ሴሌክት ኦል ዲሊት የስ እንበል። ከዛ እዚህ መተን ሪፍሬሽ። እንግዲህ እንደምታዩት ኢንሰርት አድርጎ ጨርሷል። ዳታቤዛችን ላይ ሄደን ቼክ እናድርገው። ብራውዝ እንደምታዩት ሙሉ ሊንኩ ዳታቤዙ ላይ ተጨምሯል። እና በሚቀጥለው ቱቶሪያላችን ይህንን ከዳታቤዙ ላይ እንዴት እንደምናነበው ወይም እንደምናየው እናያለን።